የህወሓት ምስል ነው ያለው እንጂ እውነተኛው ህወሓት አለ ለማለት አይቻልም። ሁልጊዜ ጦርነት፣ የማያባራ ጦርነት፣ ይክ ያለ ጦርነት ልጆቹን እየበላ ነው ያለው። የትግራይ ህዝብ የተዘፈቀበት ችግር በጣም ከባድ ነው። ከዚህ ለመውጣት ከባድ ትግል ያስፈልጋል። የራሳቸው ህልውና፣ የራሳቸው ስልጣን፣ የራሳቸው ሀብት ማግበስበስ ብቻ ነው። ኢትዮጵያ ሰራዊት አልቋል። እነሱ ብቻ ያለቁ ወይም እነሱ እየገፉ የሚያመጧቸው የድሃ ልጆች ብቻ አይደሉም ያለቁት። እኔ ሙሉ በሙሉ ነው የማወግዘው። ይሄ አሁን ያለው የህወሓት አመራር ነኝ የሚለው ሙሉ በሙሉ ነው የማወግዘው። በሌሊት አብረው እየወሉ እየጠጡ ውለው አምሽተው በሌሊት ነው ያረዷቸው፣ ግፍ የፈጸሙባቸው። እንዲሁ ስልጣኑም የሚፈልጉት ለስልጣን ሙጭጭ ያሉትም ከዚህ ወንጀል ለመዳን ካላቸው ፍላጎት ነው። ምርጫ ቦርድም እንዲሁ በቀላሉ የሚለቃቸው አይደለም። እነሱ የሚፈልጉት እንግዲህ በድሮ ስማቸው ታድሶ ህዝቡ ከድሮ ጀምሮ በትውልድም በሃይማኖትም በፈለግሽው መንገድ የተሳሰረ ህዝብ ነው። የፖለቲካ የኢኮኖሚ ሀረጎች አሉ። እነዛ ለመበጣጠስ አይቻልም። ኢትዮጵያ ሁልጊዜ አንድ ሆና ነው የምትቀጥለው። አገሬ እሱ ኤርትራ ውስጥ የሀሳብ መግለጽ ነፃነት የሚባል የለም። እንደለመደው ኢትዮጵያን መቆጣጠር የማመስ መንገድ እንጂ መፍትሄ የማምጣት ፍላጎት አንጎሉ ላይ ያለ አይመስለኝም። ህወሓቶች ፋኖ ውስጥ አሉ። ህወሓቶች ኦነግ ሸኔ ውስጥ አሉ። ህወሓቶች ጋምቤላ አማጾች ውስጥ አሉ። ህወሓቶች ሶማሊያ አማጾች ውስጥ አሉ። ይህን ጥያቄ ለመመለስ ወደኋላ ተመልሶ ያለንበት ሁኔታ ማየት ይጠይቃል። የፖለቲካዊ ባህል ድክመት፣ ውድቀት፣ ማሽቆልቆል በህብረተሰባችን ውስጥ እንዳለ ማወቁ ጥሩ ነው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኛ ቲቪ አድማጭ ተመልካቾች እንደምናላችሁ። ይህ በዚህ ሰሞን የተሰኘው ፕሮግራማችን ነው። በዛሬው በዚህ ሰሞን ፕሮግራማችን ከዶክተር አረጋዊ በርሄ ጋር በወቅታዊ ጉዳይ ላይ ለመወያየት ቢሯቸው ተገኝቻለሁኝ። ከእሳቸው ጋር የማደርገውን ውይይት እንድትከታተሉ እጋብዛለሁ። መናፍሳ ነኝ፣ አብራችሁን ቆዩ። እንደምን አሉ ዶክተር አረጋዊ በርሄ? እንደምን አላችሁ? ምና? አቤት። ደህና ነሽ? እግዚአብሔር ይመስገን። እርስዎ ሰላም ኖት? ሰላም ይመስገነው። እንግዲህ በጠዋት ጊዜዎትን መስዋዕት አድርገው ቢሮዎት ቀጥረውን አገራችን ስላለችበት ሁኔታ በተለይ ስለ ህወሓት ሊያወሩን ሊያዋዩን መልካም ፈቃዶ ስለሆነ እጅግ በጣም አመሰግናለሁ። እኔም አመሰግናለሁ በጠዋቱ እዚህ ድረስ መምጣታችሁ። በዚህ ዝናብ በዚህ ክረምት ለስራችሁ ምንኛ እንደምትተጉ የሚያሳይ ነው። በጣም ደስ ብሎኛል። እድሜና ጤና ይስጥልን። ቀጥታ እንግዲህ ወደ ውይይታችን እንገባለን። በአሁኑ ሰዓት የህወሓትን ሁኔታ እንዴት ያውታል? አሁን ያለበትን ሁኔታ እስቲ ከሱ እንጀምር። የህወሓት ሁኔታ በጣም አስገራሚ ነገር ነው። አንደኛ ነገር ህወሓት በስም ነው ያለው፣ የህወሓት ምስል ነው ያለው እንጂ እውነተኛው ህወሓት አለ ለማለት አይቻልም። ምክንያቱም ህወሓት በ83 ዓ.ም ተልእኮውን ፈጽሞ ያቆመ ድርጅት ነው። ተልእኮ የትግራይ ህዝብ የራስን ዕድል በራስ የመወሰን ጉዳይ ለማስፈጸም ነበር የህወሓት ተልእኮ። ያንን ተልእኮ ስልጣን ሲይዝ ፈጽመዋል ማለት ነው። እና ከዛ ወዲህ ያለው ህወሓትን በስም እየተጠቀሙ ጥቅማቸውን ለማራመድ የሚፈልጉ ወገኖች የሚያቀጣጥሉት ወሬ፣ የሚያቀጣጥሉት ጦርነት ነው የምናየው። ያለ ሌላ የትግራይ ህዝብ ያየው ነገር የለም። መብቱ አልተከበረም፣ ኑሮ አልተለወጠም፣ አልተሻሻለም፣ እድገት የለም፣ ሰላም የለም፣ መብት መጠበቅ የለም። ከሱ ሁሉ የባሰ ደግሞ ሁልጊዜ ጦርነት፣ የማያባራ ጦርነት፣ ይክ ያለ ጦርነት ልጆቹን እየበላ ነው ያለው። አገሪቱን አፌክት እያደረገ ነው ያለው።
ኢኮኖሚው እያደቀቀ ነው ያለው። ግን እነዚህ ይሄ ሁሉ አይታያቸውም። አሁን በህወሓት ስም የሚነግዱ ያሉ መሪዎች ይሄ ሁሉ ችግር የህዝብ ችግር አይታያቸውም። ሌላ ሁኔታ ውስጥ ስለገቡ አንዴ ሀብት ማግበስበስ፣ ስልጣን መያዝ፣ በዚህ ድባብ ውስጥ ነው ያሉት። የህዝብ ችግር ምናቸው አይደለም። ስለዚህ በዚህ ድባብ ውስጥ ሆነው እርስ በራሳቸው ህወሓት እናድናለን እያሉ ሲጨፋጭፉ እናያቸዋለን። ለበላይነት ነው የሚታገሉት ያሉ፣ ማን የበላይ ሆኖ ይቆጣጠራል ለማለት ነው። ተቆጣጥረው ደግሞ የሚያመጡት ለውጥም የለም። ስለዚህ ያለው ችግር የትግራይ ህዝብ የተዘፈቀበት ችግር በጣም ከባድ ነው። ከዚህ ለመውጣት ከባድ ትግል ያስፈልጋል። የኢትዮጵያ ህዝብ ትብብር፣ የኢትዮጵያ መንግስትም ትብብር ያስፈልጋል። እንደሱ ካልተደረገ ችግሩ እዛ ብቻ ተወስኖ አይቀርም። ችግሩ ለሌላው ክልል፣ ለሌላው የኢትዮጵያ አካልም ሊዳረስ ስለሚችል ያሉ ምክንያቶች። ስለዚህ ሁሉም ተባብሮ ትግራይ ውስጥ ያለው ችግር እንዲፈታ የአቅሙን ማድረግ እንዳለበት ማሳሰብ እወዳለሁ። ይህንን ችግር እነዚህ ከላይ ያሉት አቶ ጌታቸው እና አቶ ደብረጽዮን ይህን ችግር አያውቁትም? ለምንድን ነው ይህንን ያህል የፖለቲካ ሴራው እዚህ ደረጃ እንዲደርስ ያደረጉት? አዎ፣ ቅድም እንደገለጽኩልሽ ዋና ትኩረታቸው እነሱ ፍላጎታቸው ስልጣን መያዝና ስልጣን ያመጣው ጥቅም ሀብት ማገሰስ እሱን ማስቀጠል ነው ዋና ፍላጎታቸውና እምነታቸው፣ የህዝቡን ችግር አይደለም። የህዝቡን ችግር ቢሆን ኖሮ 27 ዓመት ስልጣን ላይ ነበሩ። የኢትዮጵያ ስልጣን ተቆጣጥረው ነበሩ ማለት ሁሉም ነገር ተቆጣጥረው ነበሩ። የትግራይ ህዝብ ከዛ ፈቀቅ አላለም። ስለዚህ ምንድን ነው ታዲያ ምንድን ነው ችግሩ ካልሽኝ፣ እነዚህ ሰዎች የከበባቸው ድባብ የራሳቸው ህልውና፣ የራሳቸው ስልጣን፣ የራሳቸው ሀብት ማግበስበስ ብቻ ነው። ሌላ ሊያስቡ አልቻሉ። ሌላ ሊያስቡ ስላልቻሉ ችግሩ ያው እየተንዛዛ መጥቷል። ሊቀጥልም ነው። ስንት ህዝብ ነው ያለቀው? ስንት የሀገር ሀብት ነው ያለቀው? የኢትዮጵያ ሀብት ነው ያለቀው? ኢትዮጵያ ሰራዊትም አልቀዋል። እነሱ ብቻ ያለቁ ወይም እነሱ እየገፉ የሚያመጧቸው የድሃ ልጆች ብቻ አይደሉም ያለቁት። ሁሉም አልቀዋል፣ ሁሉም ከስረዋል። ስለዚህ በዚህ ሁኔታ ነው ያለ ነው። ይሄ ሁኔታ ሊታያቸው አልቻለም። የማይታያቸው ምክንያት ደግሞ ስነ አእምሯቸው፣ ስነ ልቦናቸው በዚህ ባልኩሽ የራስን ጥቅም እና ስልጣን በማገሰስ የታፈነ ነው። ህወሓት እንግዲህ ህወሓት የሚለውን ስም ይዞ ይንቀሳቀሳል እንጂ የድሮ ትክክለኛ ህወሓት 83 ላይ ያቁማል እያሉኝ ነው ያሉት። ግን ከዛ በኋላ እንግዲህ ያሉት እንቅስቃሴዎችን እያየን ነው። በኢትዮጵያ ምድር ላይ ይህ ነው የማይባል ወንጀል፣ ሰቅጣጭ የሆኑ በሰው ልጅ ላይ የተፈጸሙ በሰሜን እዙ ማንሳት ይቻላል። እጅግ በጣም አሳፋሪ የሆነ በወገን ላይ ሊያውም ደግሞ በወታደር ላይ ኢትዮጵያን በሚጠብቅ ወታደር ላይ ያ የሆነ ግፍ ተፈጽሞ ሳለ ከዛ በኋላ ያ ሁሉ ነገር እየተረሳ መጥቶ ምርጫ ቦርድ ህጋዊ ሰውነትን ሰጥቷቸዋል። እነሱም አልቀበልም ብለዋል፣ የተወሰነው ክፍል ማለት ነው። ነገር ግን ህብረተሰቡ መወገዝ ነው ያለባቸው፣ መራቅ ነው ያለባቸው። አንዳንድ የፖለቲካ ተናጋሪዎችም ተንታኞችም በፍጹም ህወሓት ድጋሚ የሰውነት ህጋዊ ሰውነትን ማግኘት የለበትም የሚሉም አሉ፣ የሚያወግዙትም አሉ። እርሱ ይህን እንዴት ያውታል? እኔ ሙሉ በሙሉ ነው የማወግዘው። ይሄ አሁን ያለው የህወሓት አመራር ነኝ የሚለው ሙሉ በሙሉ ነው የማወግዘው። ለምን ብትይ ትግሉ ላይ እኔም ስለነበርኩ መጀመሪያ ጊዜ ህዝቡ ያሳለፈው መከራ ቅን ታጋዩ ከልብ ለህዝቡ ለውጥ የሚፈልገው የከፈለው መስዋዕትነት ስለሚገባኝ ያ ሁሉ ክደውታል። እነዚህ ሰዎች ያ ሁሉ ክደው
የራሳቸውንና የቤተሰቦቻቸውን የጓደኞቻቸውን ሀብት ማግበስበስ፣ ስልጣን ማግበስበስ ብቻ ነው የያዙት። አሁን የትግራይ ህዝብ ያለበት ሁኔታ ዓለም ላይ ካለው አሰቃቂ ሁኔታ የበላይ ነው በዚህ ሁኔታ። እና ይህንን ነገር ሊያዩ አልቻሉም። ሊያዩ ስላልቻሉ እነዚህ ሰዎች ለምንድን ነው እዛ የሚኖሩት? ለምንድን ነው እዛ የሚቀመጡት? ለራሳቸው ጥቅም። ህዝቡ ለራሳቸው እስካሁን ድረስ አልቋል። ለነሱ ሲል እየገፉ እያመጡ እንዳውም እንደ ጠቆምሽው ከመከላከያ ሰራዊት ጋር ግፍ ፈጽመው የፈሪ የጨካኝ ፈሪ ስራ ነው የሰሩት። በሌሊት አብረው እየወሉ እየጠጡ ውለው አምሽተው በሌሊት ነው ያረዷቸው፣ ግፍ የፈጸሙባቸው። ይሄ በኢትዮጵያ ላይም የተፈጸመ ወንጀል ነው። ትልቅ ሀገራዊ ወንጀል ነው። ፖለቲካል ወንጀል ነው። ይሄ ነገር ያስጠይቃቸዋል። ይሄም ያስፈራቸዋል። እንዲሁ ስልጣኑም የሚፈልጉት ለስልጣን ሙጭጭ ያሉትም ከዚህ ወንጀል ለመዳን ካላቸው ፍላጎት ነው። ሀብቱን ከማግበስበስ በተጨማሪ ማለት ነው። ስለዚህ እነዚህ ሰዎች እዛ ቁጭ የሚሉበት ምክንያት የለም። መወገድ ያለባቸው፣ መኮነን ያለባቸው ቡድኖች ናቸው። አንዳንድ ሰዎች መንግስትም ጨምሮ ሰላም እናደርጋለን ብሎ ፕሪቶሪያ ድረስ እንደተሄደ ሁላችን እናውቃለን። ለሰላም ጥረት ማድረግ ጥሩ ነው። ሁላችን የምንፈልገው ሰላም እና መንግስትም ይሄ ሙከራ ማድረጉ ጥሩ ነው። ግን ሰላሙ አልሰመረም። ለምን አልሰመረም? ሰላም ከሚፈልጉ ወገኖች ጋር ስምምነቱ ስላልተደረገ፣ ሰላም የሚፈልጉት ወገኖች ወደ ጎን ትተው እነዛ ሰላም የማይፈልጉት ወገኖችን የሚፈልጉትን እድል የሚፈልጉትን የበላይነት ስላገኙ ነው። እዚህ ላይ መንግስት ቆም ብሎ ማሰብ እና ሁኔታውን መከለስ አለበት። ለሰላም የሚያደርገው ጥረትና ትገት መደገፍ እንዳለበት እያመንኩ ነው። ይህንም ነው እንግዲህ እርስዎም እንደገለጹት ህወሓት የሚባለው ፓርቲ እጅግ በጣም ወንጀለኛ መሆኑ ይታወቃል። መንግስታችንም ጁንታ እስከ ማለት ሌሎችም በቃ ለሱ የሚገባ ሽብርተኛ በሚል ጁንታ የሚል ስያሜዎች ሲሰጡት የነበረ እና ሲወገዝ የነበረ ነው። ምርጫ ቦርድ ህጋዊነትን መስጠቱ ልክ ነው? በእውነት ለመናገር ምርጫ ቦርድ በህገ መንግስታዊ መንገዱ ለመሄድ ብዙ ጥረት አድርገዋል፣ ብዙ ታግለዋል፣ አሁንም እየታገለ ነው። ምርጫ ቦርድ እስካሁን ድረስ ለህወሓት ሙሉ እውቅና አልሰጠም። በመንግስትም በኩል ጭነት ስለነበረ ጽኖ ስለነበረ የፕሪቶሪያው ስምምነት ምክንያት በማድረግ ምዝገባ እንዲያደርግ ፈቅደዋል። እንዲመዘገብ የፈቀዱበት አካሄድ ግን እንደ አዲስ ነው የሚመዘገበው እንጂ እነሱ እንደሚፈልጉት የድሮ ምዝገባቸው እንዲታደስ ነው የሚሉ እነሱ። ነገር ግን ምርጫ ቦርድ ግን አይ አንዴ በሽብርተኝነት ተወንጅሎ እንዳውም ጁንታ ተብሎ የተወገዘ ድርጅት ፈርሷል። በዛ ምክንያት ከምዝገባው ተሰርዘዋል። ስለዚህ አሁን የምንቀበለው ከሆነ እንደገና መመዝገብ አለበት። እንደገና ለመመዝገብ እና እውቅና ለማግኘት ደግሞ ፕሮሰስን እንደ አዲስ ማለፍ አለበት። ብዙ ፕሮሰሶች፣ ሂደቶች አሉት። አባሎቹ ማስመዝገብ፣ ደጋፊዎቹ ማስመዝገብ፣
አመራሮች መዝገብ ምርጫ ቦርድ የሚቆጣጠረው ጉባኤ መስራች ጉባኤ ማካሄድ እነዚህ ማድረግ አለባቸው። እነዚህ ደግሞ ሊያደርጉ አልፈልጉ ዋቶች። ስለዚህ እዛ ላይ ነው ያለው ተንጠልጥሎ ነው ያለው። ስለዚህ ያ ነገር ተስተካክሎ ፓርቲ ሆኖ ይመጣሉ ማለት ነው። አዎ ከፈለጉ አስተካክለው ሊመጡ ይችላሉ፣ ግን ያንን አልፈለጉትም እነሱ። ምርጫ ቦርድም እንዲሁ በቀላሉ የሚለቃቸው አይደለም። እነሱ የሚፈልጉት እንግዲህ በድሮ ስማቸው ታድሶ አለን የሚሉት ንብረት አለን የሚሉት ነገር ዝም ብሎ እንደገና ለማግበስበስ ስለሚፈልጉ ነው እንጂ ለሀገር ምንም የሚጠቅመው ነገር የለም። ምንም የሚጠቅመው ነገር የለም። እሺ፣ ከአማራ ክልልና ከወልቃይት ጋር እንግዲህ በረጅም ጊዜያቶች ውስጥ ጭቅጭቅ ነበር፣ ጦርነትም ነበረ። እስከዚች ደቂቃ ድረስም በዚሁ ድባብ ውስጥ ነው ያለው። ብዙ ንጹህ ሕዝብ ተገብሮበታል። ብዙ ንጹህ ሕዝብ ተፈናቅሏል። ብዙ እንባዎች ፈሰዋል። ብዙ ደሞች ፈሰዋል። ብዙ ነፍሶች ጠፍተዋል። እርሶ ምን ይላሉ በዚህ ላይ? የአማራ ክልል ይሁን የወልቃይት ይሁን የራያ ይሁን እነዚህ ግጭቶች የተወሰኑ ሰዎች የህወሓት አመራሮች የሚያንበለብሏቸው ግጭቶች ናቸው። በህዝቡ መካከል ችግር የለም። ህዝቡ ከድሮ ጀምሮ በትውልድም በሃይማኖትም በፈለግሽው መንገድ የተሳሰረ ህዝብ ነው። በሰላም የሚፈልገውም መንደሩ፣ አካባቢው፣ ወረዳው ሰላም ሰፍኖ መልካም አስተዳደር ተመስርቶ ሰርቶ ለፍቶ እንደ ድሮ በሰላም መኖር ነው የሚፈልገው። እነዚህ ሰዎች ግን ያንን አካባቢ በሚፈልጉት መንገድ ለመቆጣጠር ያልሆነ ግጭት እንዲፈጠር እያደረጉ ለማባባስ ችግሩን ለማባባስ ይጥራሉ። መፍትሄ ከተፈለገ ቁጭ ብሎ መነጋገር ነው። መጨረሻውንም እኮ ቁጭ ብሎ ከመነጋገር አይታለፍም። ሄዶ ሄዶ መቶ ጦርነት ቢካሄድም ሄዶ ሄዶ መጨረሻው ቁጭ ብሎ መነጋገርና በሰላም ተወያይቶ መፍታት ነው። እንግዲህ ታሪካዊ ጉዳዮች ሊነሱ ይችላሉ። የማንነት ጥያቄ ሊነሳ ይችላል። የአንድነት ጉዳይ ሊነሳ ይችላል። የክልላዊ አስተዳደር ጉዳይ ሊነሳ ይችላል። የድንበር መካለል ማለት ነው። እነዚህ በውይይት ሊፈቱ የሚችሉ ጉዳዮች ናቸው። ስለዚህ በውይይት ለመፍታት ደግሞ ህገ መንግስታዊ መንገዶች አሉ። አንደኛ በፌዴሬሽን ምክር ቤት ሊፈቱ የሚችሉበት ህገ መንግስታዊ ደንቦች አሉ። ያ ካልተቻለም ህዝብ ለህዝብ አገናኝቶ አወያይቶ ከህዝብ ጋር ሆኖ የሚፈታበት ምክንያት መፈለግ ይቻላል። ስለዚህ ችግር የሚፈጠረው የተወሰኑ ስልጣን ፈላጊ ቡድኖች ያንን አካባቢ ተቆጣጥሮ የፈለጉትን ዓላማ ለማሳካት የግል ዓላማ ለማሳካት በሚያደርጉት ጥረት ነው ግጭቱ እስካሁን ድረስ የቀጠለው። ምናልባት የግል ዓላማ ከሚለው ባሻገር ትግራይን እንደ ኤርትራ ገንጥሎ የሚሄድ እና የራሷን ችሎ ለማስተዳደር የሚሉ ሀሳቦች እንዳሉ ነው አንዳንድ ሰዎች የሚሰነዝሩት እና ይሄስ ምን ያህል እውነት ነው? እንግዲህ ከወልቃይት ጋር በተያያዘ አለ ያ እውነታም አለ። የወልቃይት ጉዳይ ወይም የራያ ጉዳይ የሚነሳው መፍትሄ ሩቆብን ስለሆነ አይደለም። መፍትሄ አለው፣ ግን ከሱ ጋር ተያይዞ በመገንጠል የራሳችን ድንበር የራሳችን የውጭ ግንኙነት መፍጠሪያ የራሳችን ሌሎች ጥቅሞችም እናገኝበታለን የሚሉ ወገኖች ናቸው ይህንን ነገር በሰላም እንዳይፈታ ወጥረው ይዘው ያሉ። ይሳካላቸው ይመስሉታል? አይሳካም። ለምንድን ነው የማይሳካው?
ቀደም እንዳነሳሁልሽ ኢትዮጵያውያን የሚያስተሳስራቸው ገመድ ይበዛሉ ከሚለያዩዋቸው ልዩነት አለ ግን መሰረታዊ አይደለም የሚያስተሳስሯቸው ገመዶችና ሀረጎች ግን ከጥንት ጀምሮ አሁን ሳይሆን ከጥንት ከዘመነ አክሱም ጀምሮ ከጥንት ከዘመነ ዳዓማት ከዛ በፊት ማለት ነው ከአክሱም በፊት ጀምሮ ህዝቡ የሚያስተሳስረው ሀረጎች አሉ የደም ሀረጎች ያጥንት ሀረጎች የባህል የሃይማኖት የታሪክ የፖለቲካ የኢኮኖሚ ሀረጎች አሉ እነዛ ለመበጣጠስ አይቻልም ኢትዮጵያ ሁልጊዜ አንድ ሆና ነው የምትቀጥለው አንድ ኢትዮጵያ ከሆነች ደግሞ የመገንጠል ጥያቄ ቦታ አይኖረው አይሳካላችሁ አንቀጽ 39 ማንሳት ለምን ተፈራ አንቀጽ 39 እኮ የመገንጠል ጥያቄን ለማራገብ የተቸነከረ አንቀጽ ነው ምንም አስፈላጊ አልነበረ የመገንጠል ጥያቄ ሁሉም አስቢው ኢትዮጵያ 87 ብሔረሰቦች አሉ አሁን ባለው ጥናት መሰረት ነው ምክር ቤቱም የሚያቀው ማለት ነው የስቶካሽ ምክር ቤት የሚያቀው ማለት ነው ግን ከዛ በላይ ናቸው ያልተቆጠሩ አሉ ብዙዎች አሁን ጥናቱ ሊወጣ ነው ቅርብ ጊዜ ሳይወጣ ይቀርም ብዬ እገምታለሁ አዲስ አበባ ዩኒቨርሲቲ ምሁራን ጥናቱን ያካሄዱት ነው ከዛ ወደ 200 ሊደርስ ይችላል አሁን አስቢ ኦኬ ጥናቱ እንኳን ይቆይ ብንል 87 ክልሎች ሊኖሩ ነው ማለት ኢትዮጵያ 88 ክልሎች ልንገነጠል እንፈልጋለን ሊሉ ነው ማለት ነው እንግዲህ ምን አይነት ሁኔታ ነው የሚፈጠረው እዚህ አካባቢ ሁሉም የየራሱ ደንበር የየራሱ ሀብት የየራሱ ባጀት የየራሱ ሊመነጭት ማን ከማን ነው የሚመነጭት ማን ከማን ነው የሚወስደው አገር አትሆንም ማለት ነው የመገንጠል ጥያቄ ካነሳን በመሰረቱ የመገንጠል ጥያቄ ደግሞ የሚያስነሳው ምንድን ነው ብለን ብንጠይቅ መብቴ አልተከበረም ድርሻዬ አላገኘሁም እንደዚህ ያሉ ጥያቄዎች ሊሆን ወይም ታፍኛለሁ ሊሆን ይችላል ስለዚህ መብት ለመጠበቅ ድርሻህን ለማግኘት መታገልና መስራት ነው እንጂ በመገንጠል የሚፈታ ነገር የሚፈታ ችግር አይኖርም አሁን የተገነጠሉ ሀገሮች ምን መፍትሄ አገኝ እናቃለን ኤርትራ ተገነጠለ ደቡብ ሱዳን ተገነጠለ ፑንትላንድ ተገነጠለ ሌሎችም ሊገነጠሉ ይችላሉ ምን መፍትሄ አመጡ ይህንን እንዳያስቡ ለምን አንቀጹ መሻር የለበትም ወይ ለምንድን ነው እንዳይሻር የያዘው ነገር ምንድን ነው አዎ ይሄ ጥያቄ የተንሸራሸረ ነው ያለው እንግዲህ ህገ መንግስታዊ አካሄድን ተከትሎ መነሳት ያለበት ጥያቄ እንደሆነ እኔ ማምናለሁ ስለዚህ ወቅቱ ሲደርስ ጥያቄው ተነስቶ ባንዴ ሁን ቃል ችግር ሊፈጥር ይችላል ሌሎች ተያያዥ ጉዳዮችም ከህገ መንግስት ጋር የሚያያዙ ነገሮችም ሊኖሩ ስለሚችሉ ግን ጥያቄው የግድ መነሳቱ አይቀርም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ እንግዲህ የሁላችንም ልብ ምን ያህል እንደበረዶ እንደማማ በደስታ እንደፈነጨን ሁላችንም የምናስታውሰው ነው ካልተሳሳትኩ የርሶን አላቀም እንግዲህ አዎ ልክ ነው እና ለዚህ አይደለም ወደ አገር ቤት የገባ ነው እና ያው ያለው ሂደት እስካሁን ባለንበት ደረጃ ላይ ምንን እየተፈጠረ እንደሆነ የአደባባይ ሚስጥር ነው ያየነው ነው ነገር ግን እስቲ ወደ ኤርትራ ሉስሮትና ጭራሽ የማይነካ ለስንት አመታት ተዘግቶ የነበረ በር ትግራይ ያሉና አዲስ አበባ ያሉ እንዲሁም ደግሞ ኤርትራ ውስጥ ያሉ ፍጹም የማይገናኙበት የነበረ ነበር ነገር ግን ሳቸው ወደ ስልጣን ሲመጡ ያ ሁሉ ነገር ተንዶ ሰላም ወርዶ ፕሬዝዳንት ኢሳያስ ወደ ሀገራችን መጥተው የኛም ወደዛ ሄደው ህዝብም እየተቀላቀለ በጣም ደስ የሚል ሁኔታ ሰላም ነበር ከትግራይ ጋር በነበረው ጦርነትም እንዲሁ መልካም ግንኙነት ነበረን ከዛ በኋላ ለምን ነው በእንደዚህ አይነት መልኩ ድፍርስርስ ያለውና በሮች እየተዘጉ የመጡት አዎ እንዳልሽ የመጀመሪያው አመታት ጥሩ ግንኙነት ነበር ከኤርትራ ጋር መልክ የያዘ መሄድ ጀምሮ ነበረ ኋላ ግን ጀምሮ አልቀጠለም
እንግዲህ አንዱ ማወቅ ያለብን ነገር የኤርትራ መንግስት አቶ ኢሳያስ የሚመራው ፍጹም አምባገነናዊ ነው። አምባገነንነቱ ለከት የለውም። አገሪቱ ኤርትራ ውስጥ ነፃነት የሀሳብ መግለጽ ነፃነት የሚባል የለም። ነፃ ጋዜጣ የለም። ነፃ ሚዲያ የለም። አንድ የመንግስት ሚዲያ ብቻ ነው ያለው። ፓርላማ የሚባል ነገር የህዝብ ድምፅ የሚሰማበት መድረክ የለም። ከዛ ጋር ተያይዞ እንግዲህ አንድ አምባገነን መንግስት ብቻውን ነው የሚወስነው ማለት ነው። ለግንኙነቶች ብቻውን ነው የሚወስነው ማለት ነው። ጦርነትም ብቻውን ነው የሚወስነው። አሁን በትግራይ ላይ የከፈተው ጦርነት አሰቃቂ ብዙ አሰቃቂ ስራዎች ተሰርተዋል። እሱ በጊዜው እናነሳዋለን። ብዙ አሰቃቂ ስራ የኤርትራ መንግስት በትግራይ ላይ አድርሷል። አሁንም የያዛቸው ቦታዎች አሉ። በአዲሮፕ፣ በባድሜ፣ በጾሮና አካባቢ ኡነሽሓቅ የሚባል ብዙ ቦታዎች በባዳ። ስለዚህ እነዚህ ሊፈቱ የኛ መንግስት ጥረት አድርጓል፣ ግን ሰውየው ሊሰማ አልቻለም። ሊፈታቸውም አልፈለገም። እንደለመደው ኢትዮጵያን የመቆጣጠር የማመስ መንገድ እንጂ መፍትሄ የማምጣት ፍላጎት አንጎሉ ላይ ያለ አይመስለኝም። ለዚህ ነው ችግሩ እስካሁን ድረስ እየተባባሰ ያለው። በእኛ መንግስት በኩል ግን ጥረት አልደረገም ማለት አይደለም። እነዛ የተጀመሩት ጥረቶች ቀጥለዋል፣ እኔ እስከማውቀው ድረስ። በእርግጥ እንደ አጀማመራቸው አልቀጠሉም። ምክንያቱም ብዙ ፈተናዎች አሉ። ኢትዮጵያ ውስጥ ደግሞ የማንክደው ፈተናዎች አሉ። አንዱ ችግር ራሱ ህወሓት ነን የሚሉ ቡድኖች የሚፈጥሩት ችግር ነው። ችግሩ በትግራይ የሚወሰንም አይደለም፣ መላው ኢትዮጵያንም የሚያዳርስ ነው። ህወሓቶች ፋኖ ውስጥ አሉ። ህወሓቶች ኦነግ ሸኔ ውስጥ አሉ። ህወሓቶች ጋምቤላ አማጾች ውስጥ አሉ። ህወሓቶች ሶማሌ አማጾች ውስጥ አሉ። አፋር አማጽያን ውስጥ አሉ። ያን ህውከት የምታዩ እንዲሁ ለየራሱ የተበጣጠሰ አይደለም። በህወሓት ቡድኖች አማካኝነት ትብብር የሚያገኝ እንቅስቃሴ ነው። ስለዚህ እነዚህ ችግሮች ደግሞ በእኛ መንግስት ላይ የፈጠሩት የራሱ ተጽዕኖ እንዳለ ማወቅና እነዚህን ለመፍታት የሚካሄድበት አካሄድ ብዙ ውጣ ውረድ እንደሚያስፈልግም ማወቅ ጥሩ ይመስለኛል። ፕሬዚዳንት ኢሳያስ ፊታቸውን ያዞሩት ወይም ደግሞ ወደ ጥል የገቡት ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ወደ ስምምነት ሲደርሱ ነው የሚል አንዳንድ ሰው ሀሳቡን ይሰነዝራል። በተጨማሪ ደግሞ ከአማራ ጎን በመሆንም ደግሞ ጦርነቱን የማፋፋም እና የማገዝም ጭምጭምታዎች አሉ የሚባል አለ እና ይህንን ያጥሩልኝ። ግልጽ ነው የአቶ ኢሳያስ ፍላጎት እንደ ድሮ ከህወሓት መሪዎች ጋር ተቀናጅቶ ኢትዮጵያን ምን ያክል እንደበዘበዘ እናውቃለን። የታወቀ ነው። ኋላ እስኪጣሉ ድረስ ማለት ነው ባድሜ ላይ። አሁን ያ አልተሳካለትም። ስለዚህ ሌላ መንገዶች እየፈለገ ኢትዮጵያ ውስጥ ትርምስ ይፈጥራል። ከፋኖ ከምናምን ከተለያዩ ኦነግ ሸኔ ኦነግ ሲባሉ የነበሩ ከነዚህም ጋርም እየተገናኘ ተጽዕኖ ለመፍጠር በኢትዮጵያ ላይ የሚያደርገው ጥረት አለ። ይሄ መንግስት ያውቀዋል ኦፍኮርስ። ስለዚህ ሁሉም በህዝብ ድጋፍ ያልመጣ መንግስት የራስ እምነት አይኖረው።
በህዝቡ መተማመን የለው። ስለዚህ አንድ ቀን ፈነግላለሁ ብሎ ስለሚፈራ ውጫዊ ኃይሎችን ያሰባስባል። በውጫዊ ኃይሎች ተመስርቶ ስልጣኑን ለማራዘም ነው የሚፈልገው። ስለዚህ ያተ ኢሳያስ አካሄድም ይሄ ነው። ለትግራይ ህዝብ ከህዋቱ ውጪ እዛው ትግራይ ውስጥ ሌሎች የተቋቋሙ ፓርቲዎች አሉ ለሰላም ለህዝቡ ደህንነት ይቆመ አሉ የተወሰኑ ፓርቲዎች አሉ። እነዚህ ፓርቲዎች ግን አንዳንዶቹ የህዋት ቡድን የፈጠራቸው የነሱ አፈቀላጤዎች በነሱ የሚደጎሙ ናቸው። ፈርጠም ብለው ህዋትን ያጋልጡ ባጭሩ ፈርጠም ብለው ህዋት መለወጥ አለበት መቀየር አለበት ለትግራይ ህዝብ የማይሆን ድርጅት ነው ብለው አፋውጥተው አደባባይ ላይ አይናገሩም። አንድም ይፈራሉ ይፈራሉ አንድም የነሱ ህዋቶች አጀንዳ የሚያራምዱ ውስጥ ውስጡ ገንዘብ የተሸራቸው የሚሰሩ ናቸው። ስለዚህ ይሄ ነው የሚባል ግልጽ አቋም ያለው ፈርጠም ብሎ የሚታገል ድርጅት ትግራይ ውስጥ አለ ብዬ አላምንም። እኔ ባለመኖሩም ነው በትግራይ ተቃዋሚዎች መካከል አንድነት ሊፈጠር ያልቻለው። ስለዚህ ይሄ አንድ ትልቅ ፈተና ነው። ህወሓት ስልጣን ላይ እያለም እስከዚች ደቂቃም ድረስ ለትግራይ ህዝብ ምንም ጠብ ያለለት ነገር የለም። ከመሰረተ ልማቱ ብንመለከት፣ ከህብረተሰቡ እድገት፣ ከእያንዳንዱ እንቅስቃሴው ብንመለከት ምንም የተለወጠለት ነገር የለም የሚባል ብዙ አይነት አስተሳሰቦች አሉ። የምናየውም ነው ደግሞ አብዛኛውን ነገር። እና የትግራይ ህዝብ ራሱ ምን ያድርገው በዚህ ሰዓት ላይ? ይሄ ጥሩ ጥያቄ ነው፣ መሰረታዊ ጥያቄ ነው። የትግራይ ህዝብ አሁን የችግሩ መፍትሄ ራሱ ስለሆነ ይህንን አውቆ የራሱን ችግር ለመፍታት የሚያስችለው እርምጃዎች መውሰድ አለበት። ባጭሩ ህሊና ያለው ለትግራይ ህዝብ የሚቆረቆር ማንም ሰው ተደራጅቶ እነዚህ ህዝቡን ያፈኑ ህዝቡን በዚህ ድቀት በዚህ የጦርነት አዙሪት በዚህ ጨለማ ውስጥ የከተቱት መሪዎችን ኃላፊነታቸው እንዲያውቁና እንዲወገዱ በእነሱ ምትክ ደግሞ እሱ የሚፈልገው አካሄድ የሚከተሉ ኃይሎች እንዲወጡ እንዲደግፍ በዚህም በግልጽ መሳተፍ እንዳለበት ነው እንግዲህ መፍትሄው። ሌላ መፍትሄ ያለው አይመስለኝም። እስካሁን ድረስ በፍራቻም ይሁን በተስፋ በማድረግም ችግር ይፈታል ህወሓት ብሎ ተስፋ በማድረግም ይሁን በጥቅማ ጥቅምም ይሁን ህወሓትን ሲደግፍ ቆይቷል። ድጋፍም አይባልም በእውነቱ በተጽዕኖ የሚደረግ ዝምታ ድጋፍ አይደለም፣ ፍራቻ ነው የሚሆነው። ስለዚህ ከዚህ ድባብ ወጥቶ ተደራጅቶ በያለበት ወጣት ተማሪውም፣ ምሁሩም፣ ነጋዴውም፣ ሃይማኖተኛውም ሁሉም ተሰባስቦ ስትራቴጂክ የሆነ መፍትሄው የራሱ ድምፅ የሚሰማበት የራሱ ተጽዕኖ የሚያሳድርበት ስርዓት መፍጠር ነው በሚለው ላይ ተሰባስቦ መንቀሳቀስ ያስፈልጋል። ይሄ ካልሆነ ከጦርነት አዙሪት አንወጣም። ህወሓትና ጦርነት አብረው የሚሄዱ ናቸው። በመጨረሻ ሀገራችን ኢትዮጵያ እንግዲህ ከየክልሉ ወጣ እንበል እና የሁላችንም ጥቅል አድርጋ የምትይዘን ኢትዮጵያችን ሀገራችን እጅግ በጣም የታመመችበት ሰዓት ነው። ይሄ ትውልድ እንግዲህ አሁን የሚያየው ነገር ማለት ነው።
በሰላም ወጥቶ መግባት የለም። በፈለገው ሰዓት ሰው ታግቶ ተገሎ የሚገኝበት ሰዓት ነው። ህፃናትም ሴቶችም በፈለጉት አጋጣሚ ወስደው ደፍረው ገለው የሚገኝበት ቦታ ላይ ነው ያለ ነው። ጊዜው እንደዚህ ነው እና እጅግ በጣም አስቀያሚ ሰዓት ላይ ነው ያለ ነው። ተደርጎ የማይታወቅ በዓለም ደረጃ ሊሆን ይችላል አጸያፊ የሆነ በጣም ዘግናኝ የሆኑ የመግደል ሁኔታዎች ናቸው ሲታዩ የነበረው በሰው ልጅ ላይ የመጨከን እና እርሶ በእድሜው ካሳለፉት ህይወት በሙሉ እስቲ ዛሬ ያለችውን ኢትዮጵያን እንዴት ይገልጿታል? ወይስ እንደው ረደና ነች እንደው አሁን ይሄ መልካም ነገር ነው ከዚህ የባሰብ ነበር የሚሉት አለ? ምን መሰለሽ፣ ይህን ጥያቄ ለመመለስ ወደኋላ ተመልሶ ያለንበት ሁኔታ ማየት ይጠይቃል። ያለንበት ሁኔታ ለማየት ማለት ነው። ያሳለፍነው ኢትዮጵያ ያሳለፈችው የዲክቴተሮች አገዛዝ ነው። በአፄ ኃይለሥላሴ በዩ በእኛ እድሜ ማለት ነው፣ በደርግ በዩ በኢህአደግ በዩ ኢትዮጵያ ህዝቡ በነፃነት ሀሳቡ የሚገልጽበት በነፃነት የሚደራጅበት በነፃነት ጥቅሙ የሚጠብቅበት አሰራር ተከትሎ አልነበረም። ሁልጊዜ ከአንድ አይነት ዲክቴተር አምባገነን ወደ ሌላ አይነት አምባገነን ከአንድ አይነት አምባገነን ወደ ሌላ አይነት አምባገነን እየተሸጋገረች ነው የመጣችው። ይሄ ልብ ማለት ያስፈልጋል። በመካከላቸው የተወሰኑ ልዩነቶች ሊኖሩ ይችላሉ። መሰረታዊ አይደሉም። እነሱ ልዩነቶቹ ትናንሽ ልዩነቶች ናቸው፣ መሰረታዊ ያልሆኑ። ስለዚህ ይህን አካሄድ ህብረተሰቡ ምን አይነት ህብረተሰብ ሊሆን እንደሚችል ጠቋሚ ነው። ምንድን ነው የሚባለው? ገዢዎች ህዝብ ገዢዎችን ይመስላል ይባላል። ምክንያቱም አንድ ገዢ መግዛት ከቻለ ሊገዛ የሚችል ህብረተሰብ አለ ማለት ነው፣ በፈለገው መንገድ። ስለዚህ ያ ለብዙ ዓመታት የፈጠረው የፖለቲካዊ ባህል ድከት፣ ውድቀት፣ ማሽቆልቆል በህብረተሰባችን ውስጥ እንዳለ ማወቁ ጥሩ ነው። ስለዚህ አጋጣሚ ሲያገኝ ማንም በዛ ባህል ያለፈ ሰው አጋጣሚው ሲያገኝ ለግል ጥቅሙ ሲል የማያደርገው ነገር የለም። ያ በመቀየር ሂደት ባለንበት ወቅት ተሻምተህ ተሽቀዳድመህ ሁኔታውን ለመለወጥ ሩጫ ካላደረክና ካልሰራ በቀላሉ የሚቀረፍ አይደለም፣ ከባድ ነው። ያ ስነ አእምሮ፣ ያ ፖለቲካዊ ባህል ለመቀየር ቀላል ስራ የሚጠይቅ አይደለም፣ ከባድ ስራ የሚጠይቅ ነው። ስለዚህ የዛ ትሩፋት አሁንም እናያለን። እንዳልሽው ብዙ ስራ አጣላ፣ ብዙ ወንጀሎች ይፈጸማሉ። ብዙ የሙስና ስራዎች እየተካሄዱ ናቸው። ለመቆጣጠር በሚያስቸግር ሁኔታ ነው አሁን ያለው የሙስና ሁኔታ። በመሬት በገንዘብ ሰውም እኮ እየሸጡ ናቸው አንዳንዶቹ። ይሄ ሁሉ አሁን የተፈጠረ ሳይሆን ተያይዞ በመጣ አካሄድ የተፈጠሩ ናቸው። ስለዚህ ይሄ አዲሱ መንግስት፣ የለውጡ መንግስት አሁን አምስተኛ ዓመቱ ነው እና ብዙ ሙከራዎች እየተደረጉ ናቸው። ግን ከመሰረቱ ለውጡ እየተጠናከረ ካልመጣ ከላይ ብቻ ለውጥ ማምጣት ስር የሰደደ ችግር ስላለ ቀላል አይሆንም። ስለዚህ መንግስት እነዚህ ነገሮችን አይቶ ከስሩ መፍትሄ የሚያገኝበት መንገድ መፈለግ ይኖርበታል። አለዛ እየበዙ ሂደው ጭራሽኑ የመንግስት ቁጥጥርም የሚያላላበት ሁኔታ ሊፈጠር እና
አጠቃላይ ኬኦስ አጠቃላይ ክራይሲስ ለሚፈጠር ሁሉበት ሁኔታ ሊያመጣ ይችላል። ስለሆነ አሁን መንግስት ግን አያያዙ አጀማመሩ ጥሩ ነው። ጅምሩን ተጠናክሮ እንዲቀጥል የበለጠ ጥራት በተለይ ግራሶች ከታች የህዝቡን ድጋፍ ኦርጋናይዝ እያደረገ እያደራጀ የሚመጣ ስትራቴጂክ መፍትሄ መከተል ይጠበቅበታል። ስለዚህ ህወሓት ይሻለን ነበር የሚል የህብረተሰብ ክፍል እየተበራከተን ያለው ካለው ሁኔታ አንጻር ማለት ነው። እና ነገሩ ከስር የመጣ ከላይ ጀምሮ ሲወርድ ሲዋረድ የመጣ ነው እንጂ ከለውጡ ጋር የተያያዘ አይደለም እያሉኝ ነው። አዎ አዎ፣ ለብዙ ዘመን ሲደራረብ የመጡ ችግሮች በአንድ ጊዜ አይፈቱ። ምክንያቱም የአስተሳሰብም ችግር እኮ ነው። ነጥቀህ መሄድ፣ ነጥቀህ መብላት፣ ሳትሰራ አጭበርብረህ አወናብደህ መክበር፣ ኢቭን ሰው ልጅ አፍነህ ሸጠህ መብላት እንደ ኖርማል የሚያየ ስነ አእምሮ ካለ ችግር አለ ማለት ነው በህብረተሰቡ። ስለዚህ ህብረተሰቡን የመቀየር ከታች የሚመጡ ለውጦችን በማጠናከር ነው ዘላቂ መፍትሄ ልናገኝ የምንችለው። ዶክተር አረጋዊ በርሄ ለሰጡኝ ምላሽ እጅግ በጣም አመሰግናለሁኝ። እኔም አመሰግናለሁ። እድሜና ጤና ይስጥልን። ውድ አድማጭ ተመልካቾቻችን ከዶክተር አረጋዊ በርሄ ጋር ያደረግኩት ቆይታ ይህንን ይመስል ነበረ። እናንተስ ምን ትላላችሁ? ሀሳብ አስተያየቶቻችሁን ኮመንት ላይ አስፍሩልን። እንዲሁም ደግሞ ይህንን ጥያቄ ብትጠይቁልን፣ እነዚህን ሀሳቦች ብታነሱልን የምትላቸውም ካላችሁ ኮመንት ላይ አስፍሩልን። በሌላ ጊዜ እሳቸው ጋር መተን ያንኑ ጥያቄ በመጠየቅ ምላሾቻቸውን ይዘንላችሁ የምንቀርብ ይሆናል። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። መናፍሳ ነበርኩ። ቸርን ሰንበት።